ክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች። እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦችን በቅድሚያ። እኔ በኃላፊነት እስካለሁ የመመረው ጋይኖር ማሎ አቶ ጌታቸው ረዳም ሌትናንት ጀነራል ጻድቃን ገብረትንሳኤ በበኩላቸው መስማማታችን ከተጨማሪ እልቂትና ውድመት ያዳነን በመሆኑ የምንጠብቀው ነው ሲሉ ተደምጧል። ሰሞኑኛዎቹ የአደርቃይና አላማጣ ጉዳዮች መነጋገሪያ ሆነዋል። ዝርዝሩ ተዘጋጅቷል። የመከላከያ ሰራዊቱ በፍቃድ ተመዝግበው ተገደውና ተታለው ከየአካባቢው ያሰባሰባቸውን ታዳጊና ወጣቶችን በካምፕ ለአየር ወለድና ኮማንዶነት ስልጠና እየሰጠ ስለመሆኑ አሳውቋል። በአማራ ክልል ደግሞ ኮማንዶ ማዳበሪያ እያደልኩ ነው ብሏል። በክልሉ የተለያዩ አካባቢዎች አሁንም የሚፈጸሙ ጥቃቶች እንደቀጠሉ ናቸው። ተጨማሪውን ይዘናል። የኦሮሞ ነጻነት ሰራዊት የፊልድ ማርሻል ብርሃኑ ጁላ ጉዞ የዘመቻ ውጤት ነው አለም። በመጀመሪያው ዙር የሽኒጋ ዘመቻም አራት ኮሎኔሎችን ጨምሮ በርካታ ወታደር ገደልኩ ብሏል። የኦሮሚያ ክልል መንግስት ደግሞ ሸኔ ባለው ኃይል ላይ ለሚደረግ ዘመቻ ሚሊሻዎችን እያሰለጠነ ስለመሆኑ ገልጿል። ይህንንም ይዘናል። ጠቅላይ ሚኒስትሩ ተሰናባቹ አቶ ደመቀ መኮንንን ጨምሮም በአማራ ብልጽግና ባለስልጣናት ተከበው የኮሪደር ልማት ስራውን ጎብኝቷል። ልክ እንደ ከዚህ ቀደሙ ሁሉ በተሽከርካሪ እየተንቀሳቀሱን ብልጽግና ላይ ነን ብለዋል። ሰሙታላችሁም። በትግራይ ሀውዜን ወረዳ በተጣለ ተተኳሽ የአራት ሰዎች ህይወት ጠፋ። በክልሉ በጦርነቱ ምክንያት በየቦታው የተቀበሩና የተጣሉ ፈንጂዎችም በሰው ህይወት ላይ ጉዳትን እያደረሱ ነው። እንቃኘዋለን። ኢትዮጵያ ለሌሎች ሀገራት አየር መንገዶች የትኬት ሽያጭ ገቢ በውጭ ምንዛሬ ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ እንዳለባት ተነገረም። ሌላኛው መረጃችን ነው። የቀድሞ የመከላከያ ሚኒስትር ቤን ጋትዝ ከኔታንያሁ የጦር ካቢኔ አባልነታቸው ለቀቁም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የመከላከያ ሰራዊቱ በፍቃድ ተመዝግበው ተገደውና ተታለው ከየአካባቢው ያሰባሰባቸውን ታዳጊዎችና ወጣቶችን በካምፕ ለአየር ወለድና ኮማንዶነት ስልጠና እየሰጠ ስለመሆኑ አሳውቋል። በአማራ ክልል ደግሞ ኮማንዶ ማዳበሪያ እያደልኩ ነው ብሏል። በክልሉ የተለያዩ አካባቢዎች አሁንም የሚፈጸሙ ጥቃቶች እንደቀጠሉ ናቸው። አቶ አረጋ ከበደ ከቀናት በፊት ከ60 አመት በፊትም ከዘመን መሳፍንት ጋር የሚያነጻጸሩ በገለጹት በአማራ ክልል የመከላከያ ሰራዊት አባላት በተደጋጋሚ የሚፈጸሙባቸው የደፈጣ ጥቃቶች ከፍተኛ ጉዳትን እያስከተሉ ናቸው። ትናንትና ከትናንት በስቲያ በደቡብ ወሎ መካነ ሰላም፣ በሰሜን ወሎ ወልዲያ አቅራቢያም፣ በሰሜን ሸዋ ከሰሜት የተፈጸሙ ጥቃቶችም ለዚህ ባብነት የሚጠቀሱ ናቸው። ከመካነ ሰላም ወደ መርጦ ለማርያም በሚወስደው መንገድ ላይ እንደዚሁም ወልዲያ አቅራቢያ እዘይት በር ላይ የተፈጸሙ ጥቃቶች የሰው ህይወትና ተሽከርካሪዎች ላይ ጭምር ውድመትን ያስከተሉም ሆኗል። በምዕራብ ጎንደር ቋራ ደግሞ ትናንት ሽንፋ ከተማ ውስጥ የፋኖ ኃይሎች በመግባት ጥቃት መክፈታቸውን፣ የፖሊስ ጣቢያውን በመስበር መሳሪያዎችን መውሰዳቸውን ተከትሎ ውጊያ ተቀስቅሶ እንደነበር ታውቋል። በጎንደር ድንዛዝ ተብሎ በሚጠራው አካባቢም እንደዚሁ የደፈጣ ጥቃት ደርሷል። በእነዚህና በአማራ ክልል በሚደረጉ ጥቃቶች እንደዚሁም በኦሮሚያ ክልል በቀጠለው ጦርነት የሀገሪቱ ሰራዊት አስቀድሞ የነበረውን ኤሊት ሰራዊቱን ከማጣቱን በተጨማሪም አዳዲስ የሰራዊቱ አባላት ላይም ከባድ ጉዳትን እያስተናገደ ነው። የብልጽግናው መንግስት ደግሞ ሰራዊቱን ከእንዲህ ያሉ ማቆሚያ ከሌላቸው የእርስ በርስ ጦርነቶች ይላቀቅ ዘንድ ለፖለቲካዊ ችግሮች ፖለቲካዊ መፍትሄን ከመስጠት ይልቅ ወጣቶችን በገፍ እየመለመለ ማሰለፍን ምርጫው አድርጓል። ትናንትም በውድም በግድም የተሰባሰቡ ወጣቶችን ለኮማንዶና አየር ወለድ ስልጠና በሚል የማስጀመሪያ መርሃ ግብሩን አከናውኗል። ይህን ስልጠና ያስጀመሩት ደግሞ 30 ሺህ አካባቢ ሰዎች የተገደሉበት የጋዛው ጦርነትን፣ 1 ሚሊዮን ዜጎችን የነጠቀባት ኢትዮጵያን ምሳሌ ነው በማለት ሲመክሩ ተደምጦ የነበሩት የኮማንዶ አዛዥ ሌትናንት ጀነራል ሹም አብደታ ናቸው። መንግስት በሀገሪቱ የተለያዩ አካባቢዎች በአፈሳዎች፣ ከመንገድ ላይ፣ ከትምህርት ቤቶች፣ ከተፈናቃዮች ካምፖች ጭምር የሚሰባሰቡ ወጣቶችን ወደ ማሰልጠኛ ካምፖች እንዲገቡ እያደረገ እንደሆነ ተደጋግሞ ሲገለጽም ሰንብቷል። ሌትናንት ጀነራል ሹም አብደታ ግን እነዚህ ሰልጣኞች በፈቃደኝነትና በሞራል ሀገራቸውን በውትድርና ሙያ ለማገልገል የመጡ ናቸው ሲሉ ተደምጧል። አዳዲስ ምልምሎች ወደ ስልጠና ሲገቡ አስቀድመው ሰልጥነው ወደ ውጊያ ቀጠና የተላኩ ኮማንዶዎች ደግሞ ማዳበሪያ እያደሉ ነው ይላል
የመከላከያው መግለጫ በሰሜን ሸዋ ዞን የሚደረጉት የማዳበሪያ ማጓጓዝ ስራዎችን ኮማንዶ እጀባ አድርጓል። እስካሁንም ከኮምቦልቻ ደረቅ ወደብ ተነስተው ለተሰራጨ ማዳበሪያ ከ240 በላይ የኮንቮይ እጀባ አድርገናል ሲልም ነው ያሳወቀው። የፋኖ ኃይሎችም ሰሞኑን መንገድ በተዘጋበት ወቅት ጭምር ማዳበሪያን የጫኑ ተሽከርካሪዎች እንዲያልፉ አድርገናል ሲሉ መግለጻቸው የሚታወስ ነው። እንዲያም ሆኖ ይህንን ማዳበሪያ ጭነው በፋኖ ኃይሎች እንዲያልፉ የተደረጉ ተሽከርካሪዎች ወደ ከተሞች ሲቀርቡም በመንግስት ኃይሎች እናንተ ተለይታችሁ የተለቀቃችሁት ከፋኖ ኃይሎች ጋር ግንኙነት ስላላችሁ ነው በሚል እንግልት እንደደረሰባቸው መገለጹም ይታወሳል። ጠቅላይ ሚኒስትሩ በተሰናባችና የአሁን የአማራ ብልጽግና ባለስልጣናት ተከበው የኮሪደር ማስራን ጎብኝቷል። ልክ እንደ ከዚህ ቀደሙ ሁሉ በተሽከርካሪ እየተንቀሳቀሱን ብልጽግና ላይ ነን ብለዋል። አቶ ተመስገን ጥሩነህም አለቃቸውን ቃሉን የሚፈጽም ሲሉ ገልጸዋቸዋል። ጠቅላይ ሚኒስትሩ የእንጦጦ ፓርክን ከአመታት በፊት ሲመርቁ በተሽከርካሪ እየተንቀሳቀሱ ብልጽግናችን እውን እየሆነ ነው ይሉ ነበር። በወቅቱ የጦርነት ድባብ በሀገሪቱ ያጠላበት ያንበጣ መንጋም ተከስቶ አርሶ አደሮች የተቸገሩበት ማንነት ተኮር ግድያዎች የተበራከቱበት ነበርና በርካቶች የጠቅላይ ሚኒስትሩን ድርጊትና እየሆነ የነበረውን ጉዳይ አያይዘው ስጋታቸውን ሲገልጹም እሳቸው ያሉት ሞት የትም አለ አታዳንቁ ነበር። ሞት የሌለበት ሀገር የለም። በሞት መሀል ተቀምጠው ነው የኢትዮጵያን ሞት የሚያዳንቁት እንጂ አሜሪካ ዘንድሮ የሞተው ሰው ብቻ በኮሮናም በሌላም መንገድ የሞተው ባለፉት 5 ዓመታት ኢትዮጵያ ውስጥ አልሞተም። እዛ ተቀምጠው የእኛን ሞት የሚያዳንቁት ብዙ መርዶ ነጋሪ፣ ብዙ ችግር ነጋሪ፣ ብዙ ሞት ሰባኪዎች እንዳሉ ይታወቃል። ትናንት ደግሞ በከተማ በተለይም ፒያሳ አካባቢ የተከናወነውን የኮሪደር ልማት ሲጎበኙም በአማራ የቀደሙና የአሁን ሹማምንት ተከበው ነው። ሙሉ ደሞዛቸው፣ ተሽከርካሪያቸው፣ ጥቅማጥቅሞቻቸው ሳይነኩ እንዲቀመጡ የተደረጉት የቀድሞ ምክትላቸው አቶ ደመቀ መኮንን፣ እንደዚሁም ቃሉን በተግባር የሚያድስ ነው ሲሉ የሚያሞካሿቸው የአሁኑ ምክትላቸው አቶ ተመስገን ጥሩነ፣ ብናልፍ አንዱ አለም፣ ዣንጥራር አባይና ሌሎችም የአማራ ብልጽግና ሰዎችን ከፊት አሰልፏል። ይህ ደግሞ ሰፋ ያለ ትርጉም የተሰጠውም ሆኗል። ጠቅላይ ሚኒስትሩ ግን የ4 ኪሎና የፒያሳ ስራን በ3 ወራት ውስጥ አጠናቀናል ሲሉ ገልጸዋል። እኔ በኃላፊነት ላይ እስካለሁ የምመራው ውጊያ አይኖርም አሉ አቶ ጌታቸው ረዳም። ሌትናንት ጀነራል ጻድቃን ገብረትንሳኤ በበኩላቸው መስማማታችን ከተጨማሪ እልቂትና ውድመት ያዳነን በመሆኑ የምንጠብቀው ነው ሲሉ ተደምጧል። ሰሞንኛዎቹ የአደርቃዩ ግጭትና የላማጣው ሰልፍ መነጋገሪያ ሆኖ ቀጥሏል። የፌዴራሉ መንግስት ባለስልጣናት፣ የአማራ ብልጽግና ሹማምንት፣ የትግራይ አስተዳደር ሰዎችና ጀነራሎች እንዲሁም የመከላከያ ሰራዊቱ አዛዦች ከሳምንታት በፊት የተገናኙባቸው መድረኮች ባለ 15 ነጥብ ስምምነት የተደረሰባቸው ናቸው። ከነዚህ ውስጥ ደግሞ በትግራይ ክልል እንደ መቀለና ሽረ ባሉ ከተሞች የተጠለሉ ተፈናቃዮች ከጦርነቱ በፊት ወደ ነበሩበት ቀያቸው ይመለሳሉ የሚለው አንዱ ነው። ይህንን መግባባት ተከትሎም እንደ ራያ አላማጣ ያሉ አካባቢዎች ላይ እስከ ግንቦት 30ም እንደዚሁም በምዕራባዊ የትግራይ አካባቢዎች ደግሞ እስከ ሰኔ 30 ተፈጻሚ ይሆናል የሚል መግባባት ላይ ስለመደረሱም ጀነራል ታደሰ ወረደ ተናግሯል። ይህ በእንዲህ እንዳለ ነው እንግዲህ ከሰሞኑ በሰሜን ጎንደር ዞን አድርቃይ ከትግራይ ክልል መጥቷል የተባሉ ታጣቂዎች ጥቃት በመክፈት ነዋሪዎችን ገድለዋል የተባለው። በአካባቢው አስተዳደር በኩል ተገደሉ በሚል የተገለጹ 15 ሰዎችን የትግራይ ጊዜያዊ አስተዳደር ደግሞ እጅ የለበትም የሚል ማስተባበያ መስጠቱም የሚታወስ ነው። ትናንት ደግሞ በአላማጣ ከተማ አንድ ወጣት መገደሉን ተከትሎ ሰልፍ ተደርጓል። ይህንን ሰልፍ ደግሞ የስምምነቶቹ አካል የሆነው የአማራ ብልጽግናም በልሳናቱ በኩል አስተጋብቶታል። የታጠቁ ኃይሎች ከትምህርት ቤቶች ይውጡም፣ የማንነት ጥያቄዎቻችን ምላሽ ይሰጣቸው፣ ህወሓት በሰላማዊ ዜጎች ላይ ጥቃትን እየፈጸመ ነው ወዘተ የሚሉ መፈክሮችም በክልሉ ቴሌቪዥን እንዲተላለፉ አድርጓል። የክልሉ ብልጽግና ህወሓት የሚሆን ፋኖ ትጥቅ አልፈቱም፣ ሁለቱም መፍታት አለባቸው የሚል አጀንዳዎችን በሰሞንኛ መድረኮች ላይ ደጋግሞ እንዲነሱም አድርጓቸዋል። የሆነ ሆኖ በክልሉ ወቅታዊ ጉዳዮች ላይ የጊዜያዊ አስተዳደሩ ከፍተኛ ባለስልጣናት ማብራሪያ ሰጥቷል። አቶ ጌታቸው ረዳም ከጦርነቱ በፊት የነበረው ሁኔታ ይመለሳል፣ ግዛቶቻችንም እንደዚሁ ሲሉ ተደምጧል። ነገር ግን እስከ ታችኛው መዋቅር ድረስ ያለው ሁሉም እንቅስቃሴም ሰላማዊ ብቻ መሆን አለበት የሚሉት አቶ ጌታቸው እኔ በማስተዳድርበት ወቅት የምመራው ውጊያ አይኖርም ሲሉም አክለዋል። ወርሄ ያሉ ሓንቲ ነገር ግፀኛ ኮይነ ዝነግረኩም ኣነ ዝመርሖ
ዝኾነ ይሁን ውግ በዓልና ጀሚርና አንድም ወር ይሁን ሳምንታት እኔ ያለው እርግጠኛ ሆኜ ለነግራችሁ የምችለው የመመረው ውግ አይኖርም። በርግጥ ግዛቶቻችን መመለስ አለባቸው ይጥርጥር የለውም። ነገር ግን ይህንን በሰላማዊ መንገድ ማድረግ የምንችለው ነው። የድርድር አቅማችንን ደረጃ በደረጃ ማሳደግ አለብን። የሆነ ሆኖ ግጭት ማስወገድ ነው የሁሉ ጊዜም ተግባራችን ሊሆን የሚገባው። ህዝብና ሐራ ሆጽልሎ ግዛትና ምለስልሎ status restore ግብርክለሎ። አቶ ጌታቸው ረዳ ከጥቂት ሳምንታት በፊት እንደ ገርጃላ ካሉ አካባቢዎች የትግራይ ኃይሎች ለቀውተዋል ማለታቸው የሚታወስ ነው። ተመሳሳይ ማብራሪያን ያቀረቡት ሌትናንት ጀነራል ጻድቃን ገብረተሳይ በበኩላቸው የፕሪቶሪያው ስምምነትን የተመለከተ ማብራሪያ ነው የሰጡት። ታሪካዊም ስትራቴጂካዊም ነው ሲሉ የጠሩት ይህንን ስምምነት ከከፋ ጉዳት የታደገን ነው ሲሉም ነው ያከሉት። ላይ ፕሪቶሪያ ስምምነት ስምምነቱ ከተቀላላ ልቀትና ውድመት የታደገን ነው። ይህ ስምምነት ማንንም የሰጠን ሳይሆን በራሳችን አቅም ያመጣነው ነው። ይሄንን ነው መጠበቅ ያለብን። አሁን ምርጫው ሰላም ነው። ለዚህ ብዙ ምክንያት አለን። ዋናው ምክንያት ግን ጥቅማችንን በሰላማዊ መንገድ እናገኛለን ብለን ስለምናምን ነው። የትግራይ ህዝብ የሚጠቀመው ከሰላም ብቻ ነው። በሰላም ኑሮን ያሸነፈ ቁስሉን ያከመ ይሄዳል። ቃል ህዝብ ትግራይ ዘምጾይ ከንፋክት መጠንድማ ካብርሰትን ካውርደትን አድህነ የትግራይና የአማራ ክልል አጓሳኛ አካባቢዎች ወቅታዊ ሁኔታም የብልጽግና ሁለት ተቀናቃይ ኃይሎችን ማዳከሚያ ካርዶች ሆኖ ወደ መድረኩ ከመጡ ሰነባብቷል። ብልጽግናው አቶ ዛድጋ ብርሃን ጨምሮ ወደ አማራ ክልል ባለስልጣናቱን በመላክ ፋኖን የማዳከሚያ ፕሮፓጋንዳ ስራው አካል እንዲሆን ጥረት እያደረገም ነው። ከጥቂት ወራት በፊት የተደረገው የአዳማ ስብሰባ ላይም እነዚህን አከራካሪ ተብሎ የተሰየሙ ግዛቶችን የተመለከተው ጉዳይ በተቻለ መጠን በንጥልጥል ማቆየት ስላለው ፖለቲካዊ ትርፍ ስለመመከሩ መዘገባችን ይታወሳል። ከሰሞኑ የተፈጠሩ ግጭቶችም የመንግስት ኃይሎች እያዩ እንዲደረጉ መሆናቸውን የአካባቢው ምንጮች መግለጻቸው የሚዘነጋ አይደለም። የኦሮሞ ነጻነት ሰራዊት የፊልድ ማርሻል ብርሃኑ ጁላን ጉዞን የዘመቻው ውጤት ነው አለም። በመጀመሪያው ዙር የሽኒጋ ዘመቻም አራት ኮሎኔሎችን ገድያለሁ ብሏል። የመጀመሪያው ምዕራፍ የኢርቦ ሽኒጋ ኦፕሬሽን በርካታ ድል ያስመዘገብኩበት ነው የሚለው የኦሮሞ ነጻነት ሰራዊት አራት የመከላከያ ሰራዊቱ ኮሎኔሎችን ጨምሮ በሺዎች የሚቆጠሩ የመንግስት ኃይሎች ላይ ጉዳት አድርሻለሁ ብሏል። ከቀናት በፊት ኢትዮ ፎረም የመከላከያ ምንጮቹን ዋቢ በማድረግ ወታደራዊ አዛዦቹ መገደላቸውን መዘገቡ የሚታወስ ነው። ሳሲጋ ከተማ ካምፕ ውስጥ ኃላፊ የነበረ አንድ የመከላከያ አዛዥ በቦምብ የተገደለ ሲሆን፣ ጊዳሚ በሚገኝ ካምፕ ውስጥ ይሰሩ የነበሩ ሁለት አዛዦች ደግሞ በማን እንደተተኮሰ በማይታወቅ ሁኔታ ነው በውስጥ ተኳሾች ተገድለዋል የተባለው። በአቤ ደንጎሮ ወረዳ ያለ አንድ ሌላ ወታደራዊ አዛዥን በተመሳሳይ ጥቃት ለልፈተ ህይወት ስለመዳረጉ መዘገቡ ይታወሳል። የኦሮሞ ነጻነት ሰራዊት በመግለጫው አክሎም በርካታ ሺዎች የሚቆጠሩ የጦር መሳሪያን አግኝቻለሁ ሲል አሳውቆም በደርዘን የሚቆጠሩ ተሽከርካሪዎችና ፓትሮሎችን አውድም ያለውም ብሏል። ይህ የመጀመሪያው ዙር የኢርቦ ሽኒጋ ኦፕሬሽን የብልጽግናውን አገዛዝ ያስበረገግንበት ነው የሚለው የነጻነት ሰራዊቱ፣ ለዚህ ማሳያውም ፊልድ ማርሻል ብርሃኑ ጁላ ስኬታማ መሆን ያልቻሉትን ጀነራሎቻቸውን ለመገምገም ወደ ኦሮሚያ ክልል ነቀምት የመጓዛቸው ነው ብሏል። በተመሳሳይ የኢታማጆር ሹሙን የወለጋ ጉዞና የውይይት አጀንዳዎችን በተመለከተ መዘገባችንም የሚዘነጋ አይደለም። ፊልድ ማርሻሉ በወለጋው ስብሰባቸው አመራሮች ላይ ያተኮረ ጥቃት እየተፈጸመብን ነው፣ ሸኔ ውስጣችን ስለገባ ነው ይህ እየሆነ ያለው፣ ጨርሰነዋል ያለው ነገር አላለቀም ሲሉ ጉዳዩ እንዲገመገም ለወታደራዊ አዛዦችና በስብሰባው ለተሳተፉ የዞን አመራሮች መመሪያ ሰጥተውም ነበር። የኢርቦ ሽኒጋ የመጀመሪያ ዙር ዘመቻ ለወራት የነበረውን የብልጽግና ፕሮፓጋንዳ ያፈራረሰ ነው ሲልም ኦላ አክሏል በመግለጫው። እንዲያም ሆኖ በምዕራብ ኦሮሚያ ዜጎች ላይ አሁንም ከበባን በማድረግ ከመሰረታዊ አገልግሎቶች በመከልከል አዲስ የጥቃት እንቅስቃሴን ብልጽግና ከፍቷል ይላል ታጣቂ ኃይሉም። የአብይ አህመድ አስተዳደር የኦሮሞ ነጻነት ሰራዊት አባል ባልሆኑ ሰላማዊ ዜጎች ላይ ጥፋትን እያደረሰ ነው የሚለው የነጻነት ሰራዊቱም ፕሮፓጋንዳ ዘመቻ ስራ ላይ ተጠምዷልም ብሏል። የመከላከያ ሰራዊቱ አመራሮች ከሰሞኑ ደጋግመው የሰጧቸው መግለጫዎች ግን የኦሮሞ ነጻነት ሰራዊት መደምሰሱን የሚገልጹ ነበሩ። ኦላ ይህንን መግለጫ ባወጣበት ተመሳሳይ ዕለት የኦሮሚያ ክልል መንግስት ደግሞ ሸኔ ሲል የጠራውን ኃይል የሚዋጉ የአካባቢ ሚሊሻዎችን እያሰለጠነ እንደሆነ አሳውቋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ደረጀ ባይሳም ሸኔ ሲሉ የጠሩትን ኃይል በአራቱ አቅጣጫ መከላከያ እየደመሰሰው ነው፣ ሙሉ በሙሉ እንድናጠፋው ደግሞ የእኛን ኃይሎች እያሰለጠና አስመርቀናል ብለዋል። የብልጽግናው መንግስት በልሳናቱ ስለ ምክክር፣ በሰራዊቱ ደግሞ ስለ ጦርነትና ውጊያ እያወራ ቀጥሏል።
በትግራይ ሃውዘን ወረዳ በተጣለ ተተኳሽ አራት ሰዎች ወጣፋም። በትግራይ ጦርነት ምክንያት በየቦታው የተቀበሩና የተጣሉ ተተኳሾች ፈንጆች አሁን በሰው ህይወት ላይ አደጋ ማድረሳቸውን ቀጥሏል። ከትናንት በስቲያም በክልሉ በመስራቃዊ ዞን ሃውዘን ወረዳ ማይጎቦ ቀበሌ በፈነዳ ተተኳሽ አራት ሰዎች ህይወት ተቀጥፏል። ከአራቱ ያደጋው ሰለባዎች መካከል ሶስቱ የአንድ ቤተሰብ አባላትም ናቸው። ሟቾቹ ከ9 እስከ 14 እድሜ ያላቸው ገና ትናንሽ ልጆች ናቸው። ከሰላም ስምምነቱ በኋላ በትግራይ የተለያዩ ወረዳዎች በተጣሉና በተቀበሩ ተተኳሾችና ፈንጆች ከ107 በላይ ሰዎች የሞትና የአካል ጉዳት አደጋ ደርሶባቸዋል። በክልሉ ያልመከኑ ከባድ የአውሮፕላን ቦምቦች ጭምር እንዳሉም ይነገራል። በመኖሪያ አካባቢዎች፣ በእርሻ ቦታዎችና በሌሎችም ስፍራዎች የተበተኑ ፈንጂዎች በነዋሪዎች በተለይም በህፃናትና በእንስሳት ሲነኩ እየፈነዱም አደጋ እያደረሱ እንደሆነም ተደጋግሞ ሲገለጽ የቆየ ጉዳይ ነው። ከሁለት ሳምንታት በፊት በማዕከላዊ ዞን ቆላ ተንቤን መረር ቀበሌ ገበሬ ማህበር በተተኳሽ አደጋ ምክንያት የባልና ሚስት ህይወት አልፏል። የቆላ ተንቤን ወረዳ በአስከፊውና ደም አፋሳሹ የትግራይ ጦርነት በርካታ ውጊያ ያስተናገደ መሆኑ የሚታወቅ ሲሆን በአካባቢው የተቀበሩና የተጣሉ ተተኳሾችና ፈንጂዎችን የማጽዳት ጉዳይ ትኩረትን ይሻል ይላሉ ነዋሪዎቹም። ኢትዮጵያ ለሌሎች ሀገራት የአየር መንገዶች የትኬት ሽያጭ ገቢ በውጭ ምንዛሪ ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ እንዳለባት ዓለም አቀፉ የሲቪል አቪዬሽን ማህበር አሳወቀም። ኤርትራ 75 ሚሊዮን ዶላር ያልከፈለችው ገንዘብ ያለባት ሲሆን አልጄሪያ ደግሞ 286 ሚሊዮን ዶላር እንዳለባት ማህበሩ ገልጿል። የኢትዮጵያ አየር መንገድን ጨምሮ ለበርካታ አየር መንገዶች ያልከፈሉት ከፍተኛ የገንዘብ ክምችት የነበረባቸው ናይጄሪያና ግብጽ ግን በቅርቡ አብዛኛውን ገንዘብ ከፍለዋል ተብሏል። ሆኖም በርካታ አየር መንገዶች በናይጄሪያ ግብጽ የገንዘብ ምንዛሬ ዋጋ መውረድ ሳቢያ ማግኘት ይገባቸው የነበረው ገቢያቸው በከፍተኛ ደረጃ ማሽቆልቆሉንም ማህበሩ ጠቅሷል። ኢትዮጵያ ያልከፈለችው 150 ሚሊዮን ዶላር አካባቢ የተከማቸ ገንዘብ እንዳለባት አቪዬሽኑ ቢገልጽም ከኢትዮጵያ በኩል የተሰጠ ምላሽ ግን የለም። የእስራኤል ጦር የካቢኔ አባል በፍቃዳቸው ከኃላፊነት ለቀቁ። ኔታንያሁ በጦርነቱ አጨራረስና በጋዛ ጉዳይ ስትራቴጂ ማቅረብ አለመቻላቸው በመንግስታቸው አጣማሪ ፓርቲዎች ዘንድ ጥያቄ አስነስቷል። ይህን ተከትሎም የእስራኤል የቀድሞ የመከላከያ ሚኒስትር ቤኒ ጋንትዝ ከኔታንያሁ የጦር ካቢኔ አባልነታቸው በፈቃዳቸው መልቀቃቸውን አሳውቋል። ጋንትዝ የጋዛውን ጦርነት መቀስቀስ ተከትሎም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቋቋሙት ሶስት አባላት ካሉት የጦር ካቢኔ ውስጥ አንዱ ሆነው ለስምንት ወራትም አገልግሏል። ካቢኔው ጋንትዝን ጨምሮ የመከላከያ ሚኒስትሩ ዮአፍ ጋላንት፣ ጠቅላይ ሚኒስትር ኔታንያሁንም በአባልነት የያዘ ሲሆን ጋንትዝ ጦርነቱ በሚመራበት ሂደትና ዙሪያ ወሳኝ ሚና እንደነበራቸውም ይነገራል። ከቅርብ ጊዜያት ወዲህም በጦርነቱ የመጨረሻ ምዕራፍ አካሄድና በቀጣይ የጋዛ ዕጣ ፈንታ ዙሪያም ከኔታንያሁ አስተዳደር ጋር መስማማት ያልቻሉት ጋንትዝ ልዩነታቸውን በይፋ ሲያንጸባርቁም ተስተውሏል። የኔታንያሁ መንግስት እስከ ፈረንጆቹ ሰኔ 8 ድረስ በጋዛ ጉዳይ ሊከተል ያሰበውን ስትራቴጂ በግልጽ እንዲያሳውቃቸውም ካልሆነም ከካቢኔ አባልነታቸው እንደሚለቁ ያሳወቁት ጋንትዝ ትናንት ለጋዜጠኞች በሰጡት መግለጫ በካቢኔ አባልነታቸው እንደማይቀጥሉ ይፋ አድርጓል። ሮይተርስ በዘገባው እንዳመለከተው ከሆነ የቤኒ ጋንትዝ ኃላፊነት መልቀቅ የኔታንያሁ ጥምር መንግስት ላይ በቅጽበት የሚያሳድረው ተጽዕኖ ባይኖርም የጠቅላይ ሚኒስትሩን በሀገር ውስጥና በውጭ ሀገራት የሚገኙ ዜጎችን ድጋፍ ሊያመናምነው ግን ይችላል። ጋንትዝ ሲጠይቁ የነበሩትም ጦርነቱ የሚጠናቀቅበትን ሁኔታና የጋዛ ቀጣይ ዕጣ ፈንታ ስትራቴጂ ጉዳይ የኔታንያሁ መንግስት ማቅረብ አለመቻሉም በመንግስታቸው አጣማሪ ፓርቲዎች ጨምሮ በሌሎችም እስራኤላውያን ዘንድ ጥያቄ የሚያስነሳ ነው። ይህ ደግሞ ፓርላማው እንዲበተንና መንግስት ፈርሶ አዲስ ምርጫ እንዲደረግ ሲጠይቅ ለነበረው የጋንትዝ ናሽናል ዩኒቲ ፓርቲ አላማ መሳካት መንገድ የሚጠርግ ሊሆን ይችላል ተብሎ ይጠበቃል። ቤኒ ጋንትዝ በሰጡት መግለጫ ወታደሮቻችን በጋዛ እየተዋጉ ባሉበት፣ ታጋቾቹ ሙሉ ለሙሉ ባላስለቀቅንበት ሁኔታ ኔታንያሁ ስትራቴጂካዊ ውሳኔ ለመወሰን ፖለቲካ ጋርዷቸዋል ሲሉ ተናግሯል። የጠቅላይ ሚኒስትር ኔታንያሁ ጥምር መንግስት 120 መቀመጫ ባለው ፓርላማ 64 መቀመጫዎች ያሉት ቢሆንም በጋዛ ጉዳይ ከቀድሞ የካቢኔ አባል ጋር ተመሳሳይ ሀሳብ ያላቸው አጣማሪ ፓርቲዎቹም ለፓርላማው መበተን ምክንያት ሊሆኑ ይችላሉም እየተባለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።